እንደየምግቡ የሚመቅሉት አይነት ስለሚለያይ አትክልቶች ለምሳሌ ቶሎ ከሚበላሹ ናቸው። የውሃ መጠናቸው ከፍ ስለሚል በቀላሉ ሊበላሹ ይችላሉ። በተለምዶ ደግሞ ሁሉም ሰው እንደሚለው እንቁላል ቶሎ ከሚበላሽ ውስጥ ነው፣ አሳ ቶሎ ከሚበላሽ ምግቦች ውስጥ አንዱ ነው። ግን ቶሎ ይበላሻሉ ሲባል ከመጀመሪያ ከንጽህና እቃውን ከመንገዛበት ሰዓት ጀምሮ ቋጥረን ሰተን ህፃኑስ ከሚበላበት ሰዓት ያለውን ፕሮሰስ ያማከለ መሆን አለበት። ለምሳሌ አዘገጃጀቱ የተስተካከለ ከሆነ መቅረብ እስከሚችል ድረስ እስከ 6 ሰዓት እና ከዛ በላይ ሊቆይ ይችላል። ግን 6 ሰዓትም ወይም ከዛ በላይም ስንል ግን የምግቡ አይነትና ከመጀመሪያ ጀምሮ አዘገጃጀቱ ትኩረት መሰጠት ይኖርበታል ማለት ነው። ልክ መጀመሪያ የምንገዛበት ቦታ ላይ የተገዙት ማቴሪያሎች ለምሳሌ ሽንኩርት በዩ፣ ቲማቲም በዩ፣ ስጋ፣ እንቁላል የመሳሰሉት አለመበላሸታቸውና ንጹህ መሆናቸውን ቼክ ማድረግ መቻል አለብን። እሺ ንጹህ ናቸው ወይም በቀላሉ ሊበላሹ በማይችሉ ደረጃ ነው የደረሱት ብለን ስንል ያንን ሂደታቸውን ጠብቆ ደግሞ ቤታችን በመናስቀምጥበት ሁኔታ መቀመጥ መቻል አለባቸው። ፍሪጅ ውስጥ የሚገቡትን ፍሪጅ ውስጥ አስቀምጠን ፍሪጅ ውስጥ የማይገቡትን ደግሞ ውጪ ላይ አስቀምጠን ማለት ነው። ከዛ ልክ ይሄንን ፕሮሰስ ከጨረስን በኋላ ለምሳሌ በልምድ ሁላችንም ስጋና ሽንኩርት በአንድ መክተፊያና በአንድ ቢላ ነው አይደል የምንከትፈው፣ ወይም የተለመደው እንደዚህ ትኩረት ተሰጥቶት ተከፋፍሎ መክተፍ መቆራረጥ ምናምን አናዘወትርም። ስለዚህ አሁን እነዚህን ምግቦች የእንስሳት ተዋጽኦችን ለብቻ፣ የአትክልት ተዋጽኦችን ለብቻ፣ ፍራፍሬዎችን ለብቻ መቆራረጥ መቻል። አንዳንድ ምግቦች ኦፍ ኮርስ ከሚበስሉ ይልቅ በጥሬያቸው ሲበሉ የተሻለ የስነ ምግብ ይዞታም ወይም ጥቅም ሊኖራቸው ይችላል። ግን እንደው አሁን የምናወራው የምሳ ቀን መያዝ ስለሆነ መብሰል አለባቸው የሚለውን እናተኩርና ስለዚህ እነዚህን ምግቦች በግዴታ እንዲበስሉ እናደርጋለን። የእንስሳት ተዋጽኦ እና ስጋ ነክ ነገሮችን ማለት ነው። ከዛ ለብቻው ካበሰልን በኋላ ሌሎቹን ለምሳሌ አትክልትና ፍራፍሬዎችን የምንጨምር ከሆነ እንደየሂደታቸው መብሰል ያለባቸውን ማብሰል፣ መብሰል የሌለባቸውን ደግሞ አለማብሰል። አንዳንዶቹ በሙቀት ብቻ ምን ማለት ነው በእንፋሎት ወይም ስቲሚንግ በሚባለው አይነት የአዘገጃጀት ሂደት እንዲበስሉ ማድረግ። ይሄ ለምንድን ነው የሚጠቅማቸው? ህጻናቶቹ የሚያገኙትን የንጥረ ነገር ይዘትን ብቻ ሳይሆን አንዳንዶቹ በዛ መልኩ ስትራክቸራቸውን ይዘታቸውን መጠበቁ ራሱ ከአቅም በላይ የሚኖሩ የባክቴሪያ ወይም የተዋሲያን እድገቱን ለመከላከልም ይረዳናል ማለት ነው። ምሳ እቃዎች ውስጥ ራሳቸው ስናጥባቸው እንደተለመደው ቤት ውስጥ እንዳለ ሳን ዝም ብሎ አጥበን ብቻ ነው የምናስቀምጠው? መቀቀል የምንችላቸውን እንቀቀላቸዋለን ወይ? የህፃናት ጡጦ ስናዘጋጅ ብዙ ሰው ኮንሽስ ነው አይደለ? ስለ ነገሩ በደንብ ግንዛቤ ያለው ብዬ አስባለሁ። እና በዛ ሌቭል መዘጋጀት አለበት። ምክንያቱም በአይናችን ስለማናያቸው ነው እንጂ ስቲል እነዛ ባክቴሪያዎች ከትላንትናው ቀን ዛሬ ቀን ሊኖሩ ይችላሉ። እና ብዛታቸውን እየጨመረው ነው ማለት ነው አይደለ? ስለዚህ በዛ መሰረት ብንችል በሙቅ ውሃ በሳሙናና በውሃ ከታጠበ በኋላ ድጋሚ በሙቅ ውሃ በደንብ በፈላ ውሃ የምሳቀውን ቅርጽ በማበላሽ ሁኔታ በደንብ መቀቀል እና የባክቴሪያ ግሮዛቸው መቀነስ ቢቻል የተሻለ ነው። ምሳቃቸው ለምሳሌ የማያሞቅ ከሆነ ወይም ሙቀቱን ጠብቆ ማያቆይ ፌርሙዝ ምሳቃ የምንለው ማለት ነው። እንደዛ አይነት ምሳቃ ካልሆነ ምግቡን እንዳበሰልን ወዲያው መቋጠር የለብንም። መቀዝቀዝ መቻል አለበት፣ ወይም ደግሞ ሩም ቴምፕሬቸር ላይ መሆን መቻል አለበት። ያ ምን ይረዳዋል? የሙቀት መጠን የመጨመርና የመቀነስ ሂደቱ ለተለያዩ ባክቴሪያዎች ከአቅም በላይ እንዲያድጉ ያደርጋል። ስለዚህ ለዛ ነው ምግቡ የሚበላሸው ማለት ነው። ማየት ያለብን በቃ የሆኑ በአይናችን ማናያቸው ምግቡን የሚጠቀሙ ሰዎች አሉ ብለን ብናስብ እሱን እንዳይጠቀሙ መርዳት መቻል ማለት ነው። ስለዚህ ቅዝቅዝ ብሎ እንዲሰክን እንደሚባለው እንዲያርፍ ማድረግ። ስለዚህ እንደዛ ከሆነ በኋላ ወደ ተገቢው ምሳቃ ማስገባት። ይሄ ማቀዝቀዝ ለማይችሉ ምሳቃዎች ናቸው። እንደዛ መሆኑ ምንድነው የሚጠቅመው? ያንኑ ቅዝቃዜ ጠብቆ ምሳቃው እንዲቆይና የእንፋሎት መጠኑ ተመልሶ ምግቡን እንዳያበሰብሰውና የምንጠብቀው በላይ የውሃ መጠን ምግቡ እንዳይኖረው ይረዳናል ማለት ነው። ይሄ አንደኛው ሜትድ ነው። ሌላኛው ደግሞ የሚያሞቅ ወይም ቅድም ያነሳ ነው የፌርሙዝ ምሳቃ ነው። የፌርሙዝ ምሳቃ ደግሞ ሲሆን ያንን የምፈልገውን ሙቀት እንዲጠብቅልን ነው አይደል የምንፈልገው። ስለዚህ ቅድም ባየነው መሰረት በጣም እንዲቀዘቅዝ አናደርገውም፣ ወይም በሩም ቴምፕሬቸር እንዲሆን አናደርገውም። ሙቀቷን የምንፈልጋት ልብ ያለ ሾርባ አይነት ያክል እናደርገዋለን። እንፋሎቱ እንዳይበዛ ትንሽ መተንፈሻ ነገር እንሰጠዋለን። ከዛ ይከደናል።
ይህ ተመልሶ የሚመጣውን ውሃ እንድጋሚ ቀደም እንዳየነው እንዳያበሰብሰው እንጀራውንም ሆነ ወጡንም እንዳያረጥበው ያደርጋል። አዚ ሴም ታይም ሙቀቱን እንደተጠበቀ እንዲቆይ ያደርጋል ማለት ነው። ይሄን ሁሉ ካደረግን በኋላ ደግሞ ልጁ ይዞ ሄደ ወይም ልጁ ታይዛ ሄደች ትምርት ቤት ማለት ነው። ስለዚህ በዚህ ሰዓት ምንድነው የሚደረገው? የሙቀት መጠኑ ትኩስ ከሆነ ኤኒ ቦታን ብናስቀምጠው ችግር የለም፣ ግን በጣም የሚቀዘቅዝ ቦታ ብናስቀምጠው ያንን ሙቀት ሊያዛባብን ነው ማለት ነው። ስለዚህ በሙቀትም የሚፈጠሩ ባክቴሪያዎች ወይም ተዋሲያን አዘ ሴም ታይም በቅዝቃዜ የሚፈጠሩ ባንዴ ማደግ ይችላልበታል ማለት ነው። ስለዚህ አበዛናቸው ማለት ነው። ስለዚህ እንደዛ ከመሆን ሙቀታቸው በስተከክል የሆነ የፀሐይ ብርሃን በጣም በማያገኘው እና የሩም ቴምፕሬቸር ወይም በክፍል ውስጥ ያለ ኖርማል የሙቀት መጠንን መጠበቅ በሚችልበት ቦታ ላይ ማስቀመጥ። አንዳንድ ትምህርት ቤቶች አስተውለሽ ከሆነ ውጪ ላይ ነው የሚደረገው፣ ፀሐይ ሊመታው ይችላል። እንደው ፀሐይ ባይመታውም ግን የሪፍሌክሽኑ ሙቀት ይነፍስበታል ነው የሚባለው። ልክ እንደዛ ይሆናልና ያገኛልና እንደዛ በመሆኑ ምክንያት ሳይታሰብ ምግቡ ወዲያው እንዲበላሽ ያደርጋል። በተለይ እንቁላልና አሳ ነገሮች በዛ መልኩ ነው የሚበላሹት ማለት ነው። ሳይበላሽ ለማቆየት ዋነኛ ነገሩ ከመግዛቱ ጀምሮ ነው እንጂ መጨረሻ ላይ የምናስቀምጥበት የምናበስልበት ፕሮሰስ ብቻ አይደለም። ስለዚህ ስንገዛ ጊዜ ጀምሮ ከዛ መስቃውን ስናጥብ ስንከድን ስናስቀምጥ ያለው ሙሉ ፕሮሰሱን በተገቢው ሁኔታ መከታተል አለብን ማለት ነው።